የሚኒስትሮች ምክር ቤት ባካሄደው አስቸኳይ ስብሰባ የኢትዮጵያን ሰላም የማይሹ ኃይሎች ከውጭ ጠላት ጋር በማበር በሚያደርጉት እንቅስቃሴ የህዝቡ ሰላም ደህንነትና ጸጥታ ከፍተኛ ስጋት ውስጥ መውደቁን ገምግመዋል። በተለያዩ የሀገሪቱ አካባቢዎች የሰው ህይወት ጠፍቷል፣ ዜጎች በላባቸው ያፈሯቸው ንብረቶችና የህዝቡ የራሱ ሀብት የፈሰሰባቸው መሰረተ ልማቶች ወድመዋል። የሀገሪቱን ህልውና አደጋ ላይ የሚጥሉ ብጥብጦችና ግርግሮችም እየተፈጠሩ ነው። እናም ይህንን ሁኔታ በመቀልበስ የህዝቡንና የሀገሪቱን ብሔራዊ ጥቅም በአጠቃላይ ህገ መንግስታዊ ስርዓቱን ለማስጠበቅ ህገ መንግስቱን መሰረት በማድረግ ምክር ቤቱ ከትናንት ጀምሮ በመላ ሀገሪቱ የሚተገበር የአስቸኳይ ጊዜ አዋጅ ማወጁን የኢፌዴሪ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ገልጸዋል። የዚህ አስቸኳይ ጊዜ አዋጅ ያስፈለገበት ዋናው ምክንያት እንደምታውቁት አገራችን በአሁኑ ወቅት የሰላምና የመረጋጋት እንደዚሁም የጸጥታ ሁኔታ የህዝቦቿ ደህንነት ጉዳይ ከፍተኛ ስጋት ውስጥ በወደቀበት ጊዜ ላይ እንገኛለን። የዚህ መነሻ የጸረ ሰላም ኃይሎች ከውጪ የኢትዮጵያ ጠላቶች ጋራ በመተባበር አገራችንን ለማተራመስ ሰላሟን ለማናጋት እንደዚህም የህዝቦቿን ህልውናና ደህንነት ስጋት ውስጥ ለመጣል የተደራጀ እንቅስቃሴ የሚያደርጉበት ወቅት ላይ እንገኛለን። ስለዚህ ይሄን መሰረት በማድረግ ዋና ዋና ምክንያቶችን በዝርዝር ምክር ቤቱ ለማየት ሞክሯል። ይሄም የሆነበት ዋና ምክንያት በአገራችን በተለያዩ አካባቢዎች የሰላም እና የመረጋጋት እንደዚሁም የህዝብ ደህንነት ጉዳይ አደጋ ውስጥ መውደቁን አይቷል። የአስቸኳይ ጊዜ አዋጅ በማወጅ እነዚህ ነገሮች በአጭር ጊዜ ውስጥ ወደ ሰላማችን መረጋጋታችን እንድንመለስ ማድረግ አስፈላጊና በጣም ተገቢ ነው ብሎ ምክር ቤቱ በማመኑ ይሄ አዋጅ እንዲታወጅ ተደርጓል። በእነዚህ ኃይሎች ከሰሞኑ የተፈጸሙ ድርጊቶች በሌሎች ሀገራት እንደታየ ሁሉ የሀገሪቱን ህልውና አደጋ ላይ የጣለ መሆኑንም ተናግሯል። አቶ ኃይለ ማርያም የሀገራችንን ህልውና አደጋ ውስጥ ወደሚያስገቡ ሁኔታዎች ሊቀየሩ እንደሚችሉ ስለምናምን ህዝቡም እነዚህ ሁኔታዎች በእለት ተእለት ኑሮው ላይ ስጋቶች እየጫሩ እንደመጡ በስፋት እየገለጸና መንግስት አስፈላጊውን እርምጃ በመውሰድ እነዚህ ነገሮች ማስተካከል አለበት የሚል ሰፊ የህዝብ ጥያቄና ግፊት ያለም ከመሆኑ አኳያ በተለመደው ሁኔታ በመቀጠል ይሄ ነገር ባጭር ጊዜ ውስጥ ማስተካከል አስቸጋሪ ስለሚሆን ይሄን በመገምገም የመጀመሪያውና ዋናው ጉዳይ የህዝባችንን ሰላም ጸጥታና ደህንነት ማረጋገጥ በመሆኑ ህገ መንግስታዊ ስርዓቱም ሳይናጋ እንዲቀጥል ማድረግ የሚገባ በመሆኑ ይህ አስቸኳይ ጊዜ አዋጅ እንዲታወጅ ተደርጓል። መሰረተ ልማቶች፣ የኢንቨስትመንት ተቋማት፣ የህዝቡ ጥቅም ላይ የሚያውላቸው የጤና ተቋማት፣ የትምህርት ተቋማት፣ የአስተዳደር መስሪያ ቤቶች፣ ፍርድ ቤቶች እና የመሳሰሉትም በከፍተኛ ደረጃ የሚጋዩበት ሁኔታ ተፈጥሯል። ይሄንን ሀቅ በመናይበት ጊዜ ይሄ ሁኔታ ባጭር ጊዜ ውስጥ የማይቀለበስ ከሆነ በሌሎች ሀገሮች እንደምናየው ሁሉ አገር አልባ እና የሀገሪቱ ሁሉናም ከፍተኛ ችግር ውስጥ የሚወድቅበት ከዛም አልፎ ወደ ወጣንበት የድህነት መቀመቅ ውስጥ የሚያስገባን ይሄን ለመገንባት በርካታ አመታትን የወሰደ በርካታ ሀብትና ጉልበት ዕውቀት የፈሰሰበት መሆኑ የሚታወቅ ነው። ነገር ግን ባጭር ጊዜ ውስጥ ማፍረስ ስለሚቻል እነዚህ በቡድን የተደራጁ በየቦታው በጸረ ሰላም ኃይሎች የሚንቀሳቀሱ ኃይላት የውጪ ጠላቶቻችንን የገንዘብና የማቴሪያል ድጋፍ በማግኘት ይሄንን እኩይና አፍራሽ እንቅስቃሴ በማካሄድ የደህየች የማቀቀች የፈረሰች ኢትዮጵያን ለማየት የሚያደርጉት እንቅስቃሴ በውል የሚታይ ነው። በአስቸኳይ ጊዜ አዋጁ በህገ መንግስቱ የተደነገጉት መሰረታዊ የሰብአዊ መብቶችና በቪየና ኮንቬንሽን መሰረት ጥበቃ የሚደረግላቸው የዲፕሎማቲክ መብቶች እንደማይጣሱም ጠቅላይ ሚኒስትሩ አስታውቀዋል። አላማውም ህዝብና መንግስት የጀመሯቸውን የመፍትሄ እንቅስቃሴዎች ማፋጠን መሆኑን የተናገሩት የአስቸኳይ ጊዜ አዋጁን በተመለከተ ዝርዝር መረጃዎችን መንግስት በተከታታይ ለህዝብ እንደሚያደርስም ጠቅላይ ሚኒስትር ኃይለማርያም ደሳለኝ አስታውቀዋል።